ወደ ቀጣዩ ዘገባችን ስናመራ የኢትዮጵያ የሃይማኖት ተቋማት ጉባኤ ለሰላም እንሰራለን በሰላም እንኖራለን ዘረኝነትን እንጸየፋለን በሚል መሪ ቃል የ10ኛ አመት በዓሉን የካቲት 28 29 እና መጋቢት 1 2013 ዓ.ም ተመረጠ በተለያዩ ዝግጅቶች ለማክበር መዘጋጀቱን ገልጿል። ተቋሙ ይህንን አስመልክቶ በሰጠው ጋዜጣዊ መግለጫ ላይ በዓሉ የሚከበረው በክልልና በፌደራል ደረጃ መሆኑን የገለጸ ሲሆን በፌደራል ደረጃ በአዲስ አበባ ከፍተኛ የመንግስት ባለስልጣናት የተለያዩ ሀገራት አምባሳደሮች የሃይማኖት አባቶች ታዋቂ ሰዎችና የተለያዩ ተጋባዥ እንግዶች በተገኙበት በፓናል ውይይት ይከበራል ብሏል። በክልል ደረጃ ደግሞ በኦሮሚያ ክልል ጅማ ከተማ ለማክበር መታሰቡን የተጠቆመው በጅማ ከተማ የምናከብረው ኦድ ከ150 ለሚበልጡ ለሃይማኖት መሪዎች ለሀገር ሽማግሌ ታዋቂ ግለሰቦች እንዲሁም ለባለድርሻ አካላት በጅማ በክልል ደረጃ የፓናል ውይይት ይደረጋል። በመቀጠል በነጋታው የካቲት 29 2013 ዓመተ ምህረት ሰኞ ዕለት ከጠዋቱ 2:30 ጀምሮ በጅማ ስቴዲየም የከተማውና የጅማ ዞን ነዋሪዎች በተገኙበት መድረክ የተመቻቸ መሆኑን ለመግለጽ ነው። ይህን የጉባኤውን 10ኛ አመት ክብረ በዓል አስመልክተው የተዘጋጁት የፓናል ውይይቶች የኢትዮጵያ የሃይማኖት ተቋማት ጉባኤ በ10 አመት ጉዞ ያከናወናቸው ጉዳዮች ያመጣቸው ትሩፋቶችና ጉድለቶቹን እንዲሁም ጉድለቶቹን ለማስተካከል በተቀመጡ አቅጣጫዎች ላይ የሚመለከታቸው አካላትና ምሁራን የሚመካከሩባቸው ናቸው ተብሏል። በዓሉ በክልል ደረጃ የሚከበርበት የጅማ ከተማ የተመረጠበት ምክንያትም ተገልጿል። ጅማ የተመረጠበት በ99 እና 2003 ዓ.ም አካባቢ ብቅ ብቅ ያሉ ሃይማኖትን ሽፋን ያደረጉ የተለያዩ ግጭቶች በጅማ አካባቢ ተደጋግሞ ሲከሰት ስለነበረ ከዛ ከ2003 ወዲህ ጅማ አካባቢ ሃይማኖትን ሽፋን ያደረጉ ምንም አይነት ግጭቶች እንዳልተከሰቱ በዚህ በ10 ዓመት ሂደት ውስጥ በማረጋገጥና ማየት ስለቻል፣ ስለዚህ ጅማ ከችግሮቿ ተነስታ መፍትሄም ስለሆነች ጅማ አካባቢ በልዩ ሁኔታ ይህ የስራ አስፈጻሚ ቦርድ እንዲከበር ስለወሰነ በዓሉን ያከብራል። የኢትዮጵያ የሃይማኖት ተቋማት ጉባኤ በ2003 ዓ ም እንደተመሰረተና 7 የእምነት ተቋማትም በአባልነት ተካተው እንደሚገኙበት ለማወቅ ችለናል።